ቀኝ ሊባል የሚችል ነገር ጥቀሽ። ለሞን ፈራንኩይ እንዴ? ይህ ሁሉ ህዝብ ገብቶ ነው? ዶላር ካለሽ እኔ ዶክተር አገናኝሻለሁ። ቱርክ ሀገር ሄደሽ ተሰርተሽ ትመጫለሽ። እንዴ ከሰርጀሪ በኋላ ድሬዳችን እያያችሁት ነው። ድሬዳችን ለጨረታ ቀርቧል። መነሻ ዋጋ 150 ሺህ ብር ነው። ይህ የድንቃ ድንቅ ዩቲዩብ ነው። ሰብስክራይብ ላይክ ማድረግ እንዳትረሱ። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾች፣ እንደምን አላችሁ? ይህ የድንቃ ድንቅ ዩቲዩብ ቻናል ነው። እንኳን ደህና መጣችሁ። ዛሬም እንደተለመደው በሌላ ቪዲዮ ከቻልኩላችሁ። ተዋታፈጠብኝ አይገርም? ይገርማል። ይኸው ባለፈው ሳምንት ቪዲዮ ቶሎ እየለቀኩላችሁ ነበር አይደል? አሁን ደግሞ ትንሽ ጠፋ ብያለሁ። ይሄ የሆነበት ምክንያት ምንድነው? ያው ወደ ሀገር ልመለስ ነው። ሰው የሆነ ነገር ተፍተፍ እያልኩ ነው። ለዛ ነው የጠፋሁት። ያው ታውቃላችሁ፣ እዚህ ሀገር የመጣሁበት ዋናው ትልቁ ምክንያት እችን አይዲ ለማግኘት ነበረ። እች አይዲ ማለት የዱባይ የመኖሪያ ፍቃድ ማለት ነች። እና በዚች አይዲ ያየሁትን መከራ ያየሁትን ስቃይ እኔን የማውቀውና ያወጣሁትን ወጪ ተውት፣ አትጠይቁኝ። ለማንኛውም በስተመጨረሻ ተሳክቷል። የዛሬ ዋናው አጀንዳዬ ይሄ ስላልሆነ ምናልባት የምትፈልጉ ከሆነ በሌላ ቪዲዮ ሞር ዲቴል ልነግራችሁ እችላለሁ። ለማንኛውም ተጨማሪ ማወቅ የምትፈልጉት ነገር ካለ እዚህ ጋር በዋትሳፕ እየገባችሁ አናግሩኝ፣ እንዴት እንደሆነ ዲቴሉን እነግራችኋል። ለማንኛውም ከሁለት ከሶስት ቀን በኋላ ወደ ኢትዮጵያ እገባለሁ። ሰው ምን ይዤላችሁ ልሂድ፣ ምን ይዤላችሁ ልመለስ? እንግዲህ ለሁሉም ነገር በውስጥ አናግሩኝ፣ እመልስላችኋለሁ። ለማንኛውም ዛሬም ተመልሼ ስመጣ መነጋገሪያ የሆኑ ጉዳዮች እዚህ ቪዲዮ ላይ ተካተዋል። እነዚህን ነገሮች እያየን በሚያስተምሩት ላይ እየተማማር በሚያስቁት ላይ እየሳቅ በሚቆነጠጡት ላይ እየቆነጠጥ አብረን ቆይታ የምናደርግ ይሆናል። እናንተ ግን ስትገቡ ይህንን ቪዲዮ ላይክ አርጉኝ፣ ፈልጌው ነው። አዎ ሁላችሁም ላይክ ስለምታደርጉኝ ከልብ አመሰግናለሁ። ላይክ ማድረጋችሁን አሁንም ቀጥሉ። ለቤቱ አዳዲስ ከሆናችሁ ሰብስክራይብ እያደረጋችሁ ከኔ ጋር ቤተሰብ መሆን ትችላላችሁ። ይመቻችሁ። ያው ሁሌም እንደምናደርገው ላስት ቪዲዮ ላይ አንድ ጥያቄ ጠይቂያችሁ ነበረ። እንደምትመለከቱት ወደ 601 ኮመንቶች እዚህ ቪዲዮ ላይ ተሰጠዋል። ከእነዚህ ውስጥ አሸናፊው ማን ነው? እጣውን እናውጣ። ፒኬ ዊነር። ኦ ታፕ ስዋፕ 54 ጥላሁን አይኮበሌ ብሎ የዘፈነው ነው። በኢንስታግራም አናግረኝና ሽልማትን መውሰድ ትችላለን። የዛሬው ጥያቄ ደግሞ ይሄ ነው። ዶሮ እንቁላል መጣል ስታቆም ምን ሆነች ይባላል? እንቁላል መጣል አቆመች፣ አረጠች። ለማንኛውም የዛሬው ጥያቄ ዶሮ እንቁላል መጣል ስታቆም ምን ሆነች ይባላል። እንግዲህ መልሳችሁን ዘና እያላችሁ ኮመንት ላይ ያስቀምጡልኝ። አሸናፊውን በሚቀጥለው ይዤ ከችላለሁ። ይመቻችሁ። ሀይ ባል እፈልጋለሁ። ደሞዝ 4000 ብር ነው። ተቀማጭ ደግሞ 10000 ብር አለኝ። በንብረት አኳያ ደግሞ አንድ ድስት፣ አንድ መጥበሻ እና አንድ ቲቪ አለኝ። ንብረቴን ፈልጎ ሳይሆን ፍቅር፣ ንጹህ ፍቅር ፈልጎ ይመጣ ሰው ካለ አስቡት። ደሞዙ 4000 ብር ነው። ተቀማጭ ደግሞ 10000 ብር አላት። ሰው በድምሩ 14000 ብር አላት ማለት ነው። አጠቃላይ ደሞዝሽ እኮ ተጠራቅሞ 14 ኢንች ቴሌቪዥን እንኳን ይገዛል። ካገኘው እነግርሻለሁ፣ ግን ወንድ ተወዷል እናቴ። ለማንኛውም በ14000 ብር ትዳር ማግኘት ይከብዳል እና ትንሽ ጨመርመር አድርጌና ሰራሪ ሸቃቂና ወደ ትዳር ትመለሻለሽ። እሺ ድሬዳችን እያያችሁት ነው። ድሬዳችን ለጨረታ ቀርቧል። አድናቂዎቼና ቤተሰቦቼ መነሻ ዋጋ 150000 ብር ነው። ለሶስት ቀን የሚቆይ ደግሞ ብላችሁ ድሬድ እየቆረጣችሁ ጨረታ ማውጣት ጀመራችሁ። ምን ልናደርገው ነው? እኛ በሂውማን ሄር ስንገርም ፀጉር እየቆረጣችሁ ድሬድ መሸጥ ጀመራችሁ። ጎሽ ይሄ ነበር የቀራችሁ። ከዚህ በኋላ የሚወድቅ ነገር የለም በለኛ። አንተ ራሱ 150000 አታወጣም፣ 150000 አታወጣም አንተ ራሱ።
የልብት ነው ግን የሚመስለው ይሄኛውን ኮመንት እኔ እውነት እንዳያየው እንዳትልኩለት ለስጢፎ ምናልባት ኢሞሽናል ዳሜጅ ደርሶበት ከቤት ላይ ወጣ ይችላል ወየዋልኩኝ ወየው ሌላው ብሉ ፌስ እኔ 150 ሺህ ብር ሰጥቼ ዘፈኑን አጥፋው ጭራሽ ኢሞሽናል ዳሜጅ ኢሞሽናል ዳሜጅ አጥፍ ኮረም ነው አረየ ጎረሽ ባክሽ አጥፍ ኮረም ታናዷል ሱግ ማጉረስሽ ላይ ቀረ እኮ መግደርደር ለካ ይሄ ባህላችን አንጠፋም የምር ይሄ መግደርደር ጀርሽ ጀርሽ ምን አርግሽ አው እዩ ማሂ ልክ እንደመጣሽ ልክ እንደመጣሽ አታሳልፈ እዛው ልክ አርገሽ እዛው ቆይ ሳደርስ እንብዬ ስድ ትመጣለሽ ታታለሽ እሷ ስሎሞሽ ነው አርክሽ ታታለሽ አይ የጀማሪ ቲክቶከር ነገር ዝም ልበል እንደዚህ ልበል አው እዚህ ሰራውቶ ነው ኖ እዚህ አፍሽ ላይ መጣ ካለበት አንገት ላይ ከመጣሽ ጥሩ አይደለም እና እንደዚህ ልበላ አው ማጣሽ ማይ ጣብቂ ማጣች አየፍሬሽ ነገር አየፍሬሽ ነገር ትለያላችሁ ግን የማዳም ቀመሞች የምር ትለያላችሁ ማለት እሷ ስለሳመችልሽ አንቺ ምንድን ነው ተጠቀሚው እንዴ እንደዚህ አንገበገበሽ እኮ እንድትሰመልሽ ማጣች ማጣች በነገራችን ላይ ቪዲዮ ከዚህ በፊት አይታችሁታል ግን ያው አሳምራት ወናውን አቀርባዋለች እነት ከረጅም ጊዜ በኋላ ስላገኘሽ ደስ ብሎኛል እነት እኔም ደስ ብሎኛል እኔ ምንሽ ፊትሽ ምን ሆነሽ ነው አይ ባለቤቴ ድንገት ጁን ሲሰነዝር አላገኘኝ መሰለሽ ለማ ሲሰነዝር አንቺ ደሞ ለፊቴ ነው ማለት ይደብድብሻል አረሱ ስለት ነገር ነው የሚመቸው በታይ አንድ ጊዜ ፍራንክ ላይ አረገኝ በውሃ ፋንታ በረኪና አጠጥተኝ ማለት ነው እልሽ እያስመለስኩ ነው ይሳኩት ከዛ ደሞ ይሄ ፊልም ላይ ምናምን ውሃም ይረጫጩታል አይደል እሱ ደሞ በቃ እልሽ አሲር ሊረጭብኝ ማለት ነው ሲያባረኝ ፖሊስ ታበይ ጀሪ ተጣለልኩት አንዴ ደሞ ስለዚ ይለኛል የቁማር ብር የለኝም ብዬ ማለት ነው አንጀቴን አውጥቶ ገበን ሲሰልበት ሳብሰበ የሮጥኩኝ ወደ ሆስፒታል አረ እንደውም ባንጀቴ አንቆላ ሊገለኝ ነበር እቤት ሲቀመጥ በቃ አኔን በጩቤ ወጋ በማረግ ምናምን ነው የሚደበረው አንድ ጊዜ ደሞ በመኪና ገጭቶ 6 ወር ኮማ ውስጥ አልከተተኝም ስነቃ ከኮማ ማለት ነው እንዴ እንደዛ ሁሉ ነግርሽ አልችልም ቀልጆች ጋር ይጠገቡ አሁን ራሱ እየፈለገኝ ነው ይሄው እንደውም ቴክስት ላከ ቤተሰቦችሽ ነው መጨረሻቸው ቶሎ ነኝ የኔ ፍቅር ማለት ሊገልሽ ነው የሚፈልግሽ አው በሳቅ በያው ቶሎ ሊት እንደባለፈው ደሞ ፍሪጅ ውስጥ ያሳድረኝ እኔ ባሌ ስልክ አላነሳም ይያቆርፋለሁ ኡ ሱማ ሬድ ፍላግ ነው ፍጪው ዋው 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 ለተወነው አይ ነው ከዚህ በፊት ሰምተናል ግን እሷ ተወነውን በጣም በሚገርም ሸምደናን ያቀረበችው ዋው ለዚህ ነው እኮ ተወና ራሱ ለቻለ ጠበብ ነው የምላችሁ እናቴ እንዳታቆሚ ትልቅ መሆን የሚጀምረው ከዚህ ነው ሌላው እንግዲህ መነጋገሪያ የሆነው እዚህ ጋር የምትመረከቷት እህታችን አዩ አዩ እንግዲህ ውፍረት ፈልጋለሁ ብላ እና ምጭ እህታችን እየመከረች ነው ስንት ድርሃም ማለት ነው 3000 ዶላር ማለት ወደ 10000 ድርሃም ወራክ የሬልኝም ይሄን ያህል ተታመጣ አጠራቅሚ ያምስት ወር ደሞዝሽ ነው 2000 ድርሃም ነው አይደል ደሞዝሽ ያምስት ወር ደሞዝሽ አጠራቅሚ ወራ 1300 ናት 1300 ከሆነ በስንት ወር ታገኛለሽ ቆይ አንዴ ላስላልሽ እሺ ከዛ 3000 ዶላር ካለሽ እኔ ዶክተር አገናኝሻለሁ ቱርክ ሀገር ሄደሽ ተሰጣሽ ትመጫለሽ እኔ ነኝ ሰራኝ ዶክተር ማለት ነው ልክ እንደኔ እኔ ሰራይ ዶክተር አራረች አፋም ወልታ ዋላ አናግሪኝ እኔ ዶክተሩን አገናኝሻለሁ እኔ ሰራኝ ዶክተር ቱርክ ልክሻለሁ ሄደሽ ተሰጣሽ ትመጫለሽ ከዛም በኋላ አንተ ስታስቡን ያንተን እናምና ፍቅሪ ምናምን ፍራንክን ያረኩህሽ አትመጠነኝ መከብድሃለሁ ምናምን በይው ከዛ ደሙ ፈልቶልህ ይዞት እንደ አዲስ አፍቅሮሽ ይለምንሻል ያለቅሳል እየተከተለሽ በሰርጀሪ ማለት ነው አፍሽ በደም ያዘስኩልሽ ከስምንት ወር በኋላ ነይ ቀጠሮ ሰጥቻለሁ ከስምንት ወር በኋላ 3000 ዶላር ሽንጽሽ እዚህ ቤት ነይ ኦ እኔ እኮ የገረመኝ ሌላው ነገር አይደለም እኔን የሰራይ ዶክተር ግን ቆይ ወዴት እየሄድን ነው ለካ ብዙ ሴቶች ሸፒና የሚያምር ሰውነት የሚኖራችሁ በሰርጀሪ ነው ሌላ የተለጣጠፈ ነገር ሰርታችሁ ነው ለካ ሸፒነን ምናምን ብርጥጥስ ምናምን የምትሉት የፈለገው ጣውላ ሆነሽ ትኖሪያታለሽ እንጂ እንዴት ነው በሰርጀሪ ተሰርተሽ የምትኮሪ
በፊት በፊት የዘመኑ ምርጫ ፔፕሲ እና ቀጫጫ ነበረ። አሁን ግን የዘመኑ ምርጫ ወፍራም ሴት ሆናለች። ውሽት አልወድም እኔ ውሽት አልወድም እኔ አይኖ ምናልባት ይሄ ነገር ቀልድ ጭዌ ሊሆን ይችላል፣ ግን ብዙዎቹ በስሬት የወሰዳችሁት ሰዎች አላችሁ። ኖ ይሄ ነገር እንዳትሞክሩት። የተፈጥሮ ውበታችሁ ፈጣሪ የፈጠራችሁ ሰውነታችሁ ይሻላችኋል። ሰርጀሪ መሰራት ማለት ፈጣሪ የፈጠረው ሰውነቴ ልክ አይደለም፣ አንተ የሰራኸውን እኔ በሰው አስተካክዬ እንደገና ሰራዋለሁ ብሎ ማሰብ ነው። እና ከፈጣሪም ጋር ትጣላላችሁ፣ ሌላ ተጨማሪ በሽታም ትይዛላችሁና የምር እንደዚህ አይነት ምክሮችን እንዳትቀበሉ። በተፈጥሯችሁ በሰውነታችሁ በራሳችሁ ኩሩ። በኋላ በሰርጀሪ ጣጣ የመጣ ነገር መጨረሻው አያምርም። እና ማዩ እንግዲህ ከምክሩ በኋላ እስኪ ለውጥ ቢሆነ ብላ እንደ ሙከራ ይሄንን ቪዲዮ ወስዳለች። እንዴ ከሰርጀሪ በኋላ እንዲህ ያምራል? ሰርጀሪ አበጀ ነው። ሰርጀሪ ከተሰራሽ በኋላ የራስ ጉዳይ በይው ብላት ነበረ። ምክሩን እንግዲህ ተግባራዊ ያደርጋለች። ዋው ዋው ሀይ ዋው። ለማንኛውም ግን እንደዚህ አይነት ነገሮችን በቁም ነገርም ቢሆን እንዳትሞክሯቸው። ሰርጀሪ ምናምን በሚባል ጣጣ ሌላ ታሪክ ውስጥ እንዳትገቡ መክራችኋል። የኔ እኮ ሰውነቲ ያምራል፣ ሰርጀሪ ተሰርታ እኮ ነው። የኔ እኮ ሸፒ ያምራል፣ ሰርጀሪ ነው እናቱ። የተፈጥሮ ውበትሽ አይደለም፣ በሰርጀሪ ሰው ይኮራል። በቃኝ ሊባል የሚችል ነገር ጥቀሽ። አዎ ለብቻ መተኛት እውነት፣ ይሄ እውነት ነው፣ የሁላችንም ችግር ነው። የራሱን ጊዜ አቅፎ መተኛት ይሄ የሁላችን ችግር ነው። በቃኝ የሚባል ነገር እንግዲህ ይሄ ነው። ይሄ ትራስ ማቀፍ በቃኝ ሊባል ይገባል። እሺ በቃኝ ሊባል የሚችል ነገር ጥቀሽ። ለማንኛውም እንግዲህ የማዳም ቅመሞች በዚህ ሳምንት እንደ ትሬንድ ይዘውታል። ያው በቃኝ ሊባል የሚችል ነገር ጥቀሽ ስትባል፣ እስኪ እናንተስ በቃኝ ሊባል የሚችል ነገር ጥቀሱ። የራሳችሁን ሀሳብ ኮመንት ላይ አስቀምጡልኝ፣ አየዋለሁ። ጋይስ ይቺ ሰላምታ ደግሞ ምንድን ናት? የቡና ቁርስ ናት እንዴ? አሁን የራሴ ብዙ ጊዜ ደርሶብኛል። አንዳንድ ሴቶችን ሰላም ስትሏቸው የምር እንዲህ ቦጥጠው ነው ሰላም የሚሏችሁና ምን ነው በአይናችሁ አልሞላ እያለን ለምንድን ነው እንደ ቡና ቁርስ እንዲህ ቦጥታችሁ ሰላም የምትሉን? እና እኔ እንደሚመስለኝ ግን የሆነ እንደማይፈልጓችሁ ለመግለጽ ወይም ደግሞ ንቀታቸውን ለማሳየት ወይም ደግሞ የእነሱ ኳሊቲ ከፍ ያለ የእናንተ ኳሊቲ የወረደ እንደሆነ ለማሳየት ይመስለኛል። እንደኔ የወንድ ልጅ የእርጅና ምልክቶች አንደኛ፣ ረጃጅም ካልሲ ማድረግ ከጀመረ፣ እስክሪብቶ ይዞ መዞር ከጀመረ፣ ደረት ኪስ ውስጥ እቃ መያዝ ከጀመረ፣ ቀበቶን ደጋግሞ ማስተካከል ከጀመረ፣ ቆዳ ጫማ ብቻ ማድረግ ከጀመረ፣ ሸሚዝ ውስጥ ቲሸርት ማድረግ ከጀመረ፣ ስምንተኛ፣ የእድር አባል መሆን ከጀመረ፣ 12ኛ፣ እስኪ አትረብሹኝ ማለት ከጀመረ፣ 13ኛ፣ ጃኬት ለብሶ ለቅሶ ቤት መሄድ ከጀመረ፣ 16ኛ፣ ዘመኑን መውቀስ ከጀመረ፣ 17ኛ፣ ስሙን ከናያቱ መናገር ከጀመረ፣ 19ኛ፣ የስብሰባ ቲሸርት ሁሌ መልበስ ከጀመረ፣ እናምንበታለን፣ 21ኛ፣ ፍንዳታ ሲያይ ደሙ ከፍላ፣ ይሄ ሊሆን ይችላል። 23ኛ ከሁለት ሰዓት በፊት እራት መብላት ከጀመረ፣ 24ኛ ይሄን ጽሑፍ ስራ ፈቶ ዝም ብሎ ካነበበ፣ 25ኛ የሀገር ፍቅር ቲያትር ቤት ዋና ስራ አስኪያጅ አብዱል ከሪም ጀማል እና የባህል ተወዛዋዥ ቡድን አባላቶቻቸው ጋር ወደ ደቡብ ኮሪያ አቅንተው ነበር። በዛም መጥፋታቸው እንዳልተመለሱ ተሰምቷል። ይህንን የሚመለከታቸው አካላት ያረጋገጡ ሲሆን እያጣሩ እንደሚገኝ ይፋ ተደርጓል። አዳሜ እኮ መውጫ ቀዳዳ ካገኘ በዛው እየጠፋ መቅረት ጀመረ። እኔ አንጠልጥዬ ላምጣቸው ላኩኝ። ኧረ እባክሽ እነሱን አመጣለሁ ብለሽ አንቺን በዛው ልጠፊ። ሰው እንደመረረው የምታውቀው ሲወል እንኳ ሄዶ ሲጠፋ ነው።
ማለት ደቡብ ኮሪያ ሲኦል ነው ማለት ነው? አዎ አዎ አዎ። ያማልከኔ ኢትዮጵያም ይዟት የሚሄዳታ ነው እንጂ እዛው ትቀር ነበር። አረ ያስቀም ወነታስ እቲ እንዴ የጽሁፍ የለ እንደ ኮመንት ማሽ ይሁን ቤብ ወይ ማማ እሄ የሆነች ቀውጢ ቸከስ ምራት ምትል ፎሎ ምን ታረጋ ማናት እሷ አብሮ አደገ ናት በጣም በቃ ምንም አታስቢ እሷ ፌክ አካውንት እኮ ነው ፌክ አካውንት ነው በነገራችን ላይ በጣም ብዙ ሰዎች በዚህ ጉዳይ በጣም ተሸውዳቸዋል እርግጠኛ ነኝ ምክንያቱም ብዙ ሴቶች ፌክ አካውንት ይከፍቱና ባሎቻቸውን ይሰደሏቸዋል ቆንጆ የምታምር ፎቶ ያደርጉና ስማቸውን ይቀያይሩና በሌላ አካውንታቸው ባላቸውን ይጀነጅኑታል ከዛ ባል ይሆየ ደግሞ ሌላ ሰው ቆንጆ ሴት አወራኝ ብሎ ሚስቱ ለዚህ ቁጭ አርጎ ከዛችኛው ጋር ይጀናጀናል መቼም በዚህ አይነት መንገድ የተዋረዳችሁ በጣም ብዙ ትኖራላችሁ ለማንኛውም እያንዳንዷ ሴት ፌክ አካውንት አላት የፈለገው ብትወድህ በፌክ አካውንቷ ትፈትናለች። እሄን ወደ ግባበት አባቴ። እናስ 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 ያልሽ ወይ ያው ያልሽ ሰፈር በቃ ለካፊ በዛ አይደለ? ያልሽ እንት አረግ ያልሽ ቆንጆ ነው እንደዚህ መከራ አባፍታ ደ እንደዚህ ምን አለበት አስጠልተው ነው ይፈጠሩን አባዬ እንዴ ተፈጠረ እንደው በቃ አልፈልግህም አልኩ አንዴ እንዴ በቃ አንዴ ቆሶ እንኳን እንዴ ለከፋል እንዴ አቀሎ ቆንጆ እንደሆንኩ ነገር ከሁን ጊዜ ባንተ አይነት ሰዎች እንደዚህ መቸገር የለብኝም እኔ እኮ ሰላማዊ ሰው ነኝ አንዳንዴ በጸጥታ ወክ ማረግ ፈልጋለሁ ወል ፈረስተሽ ነው እባክሽ እንዴ ይሄን ሁሉ የለፈለፈች ደግሞ ቆንጆ ነኝ ሻቃለሁ አራረባበት ማለት አንዳንድ ሴቶች ሁሉን ነገር ወደ ጅንጀናና ወደ ለከፋ ነው የምትወስዱትና አንዳንዴ የምንጠራችሁ ለቁም ነገር ሊሆን ይችላል እኔ ቆንጆ ስለሆንኩ ነው እንዴ የምትለክፈኛለችው ልጅ በስተመጨረሻ በጣም ታመራለ ብለው ሄደች እደነቃለሁ ብላ ስትፎክር አድነቃው ሄደች እና የጥሩ ትምርት አለው የጠራችሁ ሁሉ ሊለክፋችሁ አይደለም ለቁም ነገር ሊሆን ስለሚችል ፕሊስ ተረጋጉ አስተውሉ ለማለት ነው ካጠፈው ይቅርታ ሴቶችዬ እይ አንተ ቆርቆ እንዳዝምበል ጃኒ የቲክቶክ ክራሽሽ ይሄን ሰው አንድ ቀን ባጫውተው ምትይ ማለት ባጫውተው ወይም የለም እግዚአብሔር አረ በይ ይሄ ፋሲ ፈሮዚ አላይ ካንቺ ተለይቼ ምን ዋው የመረቁኛ አባት ጻድቁት መሰለኝ ከዚህ ሁሉ መርጦ ለኔ ብቻ ደለኝ እሱ ነው ህይወቴ የልቤ ከተማ ካላስ ባልኩሽኒ አኳይረሎማ ያው እርቁኖ ማስበው ነገ ነው ማይበት ካንቺ ጋር አኖሬ ካንቺ ጋር ለማርጀት መስቶስ ከሚነጋ አይደለም ምኞቴ አብረን መሸበት ነው ህልሜ ፍላጎቴ እኔ በበኩሌ እወድሽ ነበር አደራ ያልኩሽ ቃል ምን ነው ተሰበረ ዋው አከከከከ ያልሆንኩት የለኝ ለላንቺ ስለ የተሰማሽን የልቤን ቁስል ካንቺ ተለይቼ መኖር ስለማልወድ ጥፋትሽን በሙሉ እፈቃለሁ በግድ ቃልሽ አይለወጥ ዋው ለምርት ላይ ያላችሁ እንዴ እንዴ አንዳንዴ እኮ እንደዚህ አሰረምራሚ ድምጽ ሰሰሙ የሆነ ነገር ይስማቻልና ዋው ታፕ ስዋፕ በዚህ ከቀጠለ የወደፊት ዜናችን አ
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችኋል? የሰዓቱን ዜና እናሰማለን። ከዜናዎቹ ጋር አሉባልታ በዛብህ ነኝ። ታብስዋብ በሚል በርካቶች ስልኮቻቸውን በጣቶቻቸው ሲደበድቡና ሲተቀጥቁ መመልከት ከጀመርን ሰነባብተናል። ከጣታቸው አልፎ እጃቸው ያጠሩ ካንጋሮ መሰል ሰዎች መብዛታቸው እንዳሳሰበው የዓለም መንግስታት ድርጅት አስታውቋል። በተመሳሳይ ዜና ታብስዋብ በሚል ስልኮቻቸውን በጣቶቻቸው በመቆፈር ብዛት ነዳጅና ማዕድን በቁፋሮ እንዳያገኙ ስጋት ሆኖብናል ሲል የነዳጅና ማዕድን ሚኒስቴር ዘግቧል። በሌላ ዜና በኩርኩም ልጁን መጥቶ ጉዳት ያደረሰበት አባት ለምን በልጅ ላይ እንዲያደረክ ተብሎ ሲጠየቅ አናቱን ታብስዋብ ነው ያደረኩት በሚል መከላከያ አቅርቧል። ተመልካቾቻችን፣ ለሳቱ የነበረም ዜና ይህንን ይመስል ነበር። ከቀሪ እውነት እኮ ነው እንዴ? ህዝቤ እንዳለ ይሄ ምንድን ነው? ታብታብ የሚደረግ ላይ ተጠምዷል። እኔ እንኳን አላውቀውም የተጠቀምኩትም አይደለም። በጣም ብዙ ሰዎች ግን ይህንን ታብታብ በሚደረግ ነገር ጊዜያቸው ተጠምዷል። ኢቭን በጣም ትላልቅ ሰዎችን ራሱ ሳይቀር እንዲህ ሲቆፍሩና ሲነካኩ አይቻለሁ ቲክቶክ ላይ። ለምሳሌ እሳቸውን መጥቀስ እንችላለን። መጨረሻውን ያሳምራል። በኢትዮጵያ በሚቀጥለው ዓመት ከ2.5 ቢሊዮን ኮንዶሞች በላይ በነፃ ሊታደሉ የሚሆነበት ምክንያት የኤች አይ ቪ ስርጭት በሀገራችን ላይ በከፍተኛ ሁኔታ እየጨመረ ነው። እኔ ደግሞ ኮንዶሚኒየም ያልክ መስሎኝ ደህና ጠፍቶልናል ስንል ተመልሶ መጣ። ነገሩ ህዝቤም ተዘናግቷል እኮ። ገና ለገና ኤች አይ ቪ የለም ብሎ እኮ ህዝቤ ዝም ብሎ ባገኘው ቦታ እንዴ ጥንቃቄ ጠፋ እኮ። ዋው እንኳን ደስ አላችሁ ቤቲና ናቲ። በተደጋጋሚ ግን የቤቲና የናቲ ስም እየጠፋ ነው። አይ ቤቲና ናቲ። ሌላው ስለ ናቲ ባወራ ማን ትዝ አለኝ? ናቲ ራሱ። እሺ እባክሽ፣ አመሸሁ አይደለ? ኧረ ብዙ አልመሸም። እንኳን ደህና መጣል። እራት ላቅርብ? አይ እራት እንኳን በልቻለሁ። እንኳን በላል። ዋና አንተ መብላት ነው። አዎ፣ ግን የበላሁት ከመስሪያ ቤት ሰራተኞች ጋር አይደለም። ሴቶችም ነበሩ። ዩኖ ሴቶች ከማንስ ጋር ብትበላ? እንኳን በላ። እኔ እዚህ ቁጭ ብዬ ዋሰው ያበሉት ይሆን አያበሉት ይሆን እያልኩ ስብሰለሰለ ያመሸሁት። በነገራችን ላይ አንደኛዋ ሴት ከእኔ ሌላ ነገር ትፈልግ ነበር፣ እኔም ሰጠዋት። እንግዲህ አርግዣለሁ ምናምን ነው የምትለው። ናቲ አይነህም በአይን ልታልቆ ነው። ተመስገን። አንተ አይነህም በአይነ ስታይ እኔ ቆሜ አደነግጠም። እንዴ ወይ ውጭ ልደር እንዴ ቤታልታልቻ በቃ ወይ ደርና ጠዋት መታንኳኳል ከፍትላ። አረ ብርፈላ እንዴ እንዴ ውይ ጸብ አይገባሽ ሆን ለመጣላት ማድረገው ነገር አይገባሽ ሆን እንዴ ወይ አይገባሽ። እሺ በቃ ወይ እዛው እኖራለሁ። ደስ ካለሽ ግን ብቻ እንዳትበሳጭ እንዳይከፋሽ። አትበሳጭ። አሳበድኩት ያማፋታት። አይ ግን የምር እንደዚህ አይነት ሴቶች አትኖሩም እንጂ ብትኖሩ ማለት ነው። በዚህ ምድር እኮ ጸብ አይኖርም፣ ፍቅር ብቻ። አትኖሩማ፣ ችግሩ የላችሁማ። እንደዚህ አይነት ሴቶች ቢኖሩ ጥሩ ነበር። የሉም እንጂ የሉም፣ መቼም አይኖሩም። አባቴ እንደዚህ እንዳታስበው። እቺ ሴትዮ እኔ ውስጥም አለች። ኧረ እባክሽ አንቺ ውስጥም አለች። ለማውራትማ ቀላል እኮ ነው። ማናት እኔ ነኝ ያለች ሴት ባሏ እንደዚህ ነገር እያላት ዝም ብላ የምትሰማ? ኧረ እባክሽ መቼም አንቺ ውስጥ የለችም እናቴ፣ ተሳስተሻል። አንቺ ውስጥ ያለችው ሌላ ናት፣ እችኛዋ ሴት አይደለችም። በቃኝ ሊባል የሚችል ነገር ጥቀሽ። የበላ አስመረረች። ይሄ ሆዳ። እኔ ግን የገረመኝ ኮመንቱ ነው፣ ከበቃሽ ወደኛ አምጪው። እኔ እኮ አንዳንድ ሴቶች በጣም ግርም የምትሉኝ ማለት ነው። የሰው ነገር ይጣፍጣችኋል ልበል? አዎ አዎ አዎ፣ ይጥማችኋል። አቤት የሰው ነገር ስትወዱ፣ አቤት ሰው የያዘው ነገር ሲያምራችሁ። የምር ለዚህማ ዘፈን ያስፈልገዋል አይደል? ዘፈን እኔ አኩቻ ነኝ ዋዋነ ማንንም አልሰማም እበሉዋለሁ እሱ
አዎ አንዳንድ ሰዎች እንደዚህ ናቸው። ትፈክራላችሁ ስትያዙ ግን እፍኛት ሞሉ። እና የለፈለፈ ሁሉ ጀግና አይደለም፣ ዝም ያለ ሁሉ ደግሞ ፈሪ አይደለም። ለምን ካራንኩይ አየህ ማዳም አይታበት ያጅላት መሬት ተቆራጠተ። እኔ ግን የማዳም ቀሞች በጣም እኮ ነው የምትመቹ። እንግዲህ እናት ከሰራ ጎን ለጎን ማለት ነው ራሳችሁን ፈታ ታደርጉታላችሁ። አዎ ሰው ባለው ነው በሰሌን እያንኮራተተች የሙሽራ ጋውኑ ይሄ ነው እንግዲህ መቻት። በጣም የተመቼ ግን ማለት ነው አበባውን ወረወረችውና ቀጣይ ሙሽራ ደግሞ እሷ ናት ቀለበችው። እናንተ ትለያላችሁ የምለው ምክንያት ሌላው እንግዲህ የነ አብዮት ጉዳይ ነው። አብዮትና ሚስቱ እንግዲህ እንደምታውቁት ያው ከዚህ በፊት ተጣልተው ነበረ፣ ረጅም ሰዓት ተለያይተው ነበር የሚኖሩት። ዛሬ ግን እንደዚህ ተሰብስበው አርቲስቶች በሚገርም ሁኔታ በልልታ ማለት ነው አስታርቀዋቸዋል። እንደምታዩትም እንግዲህ በዚህ መልኩ እየተሳሳሙ ነው የሚገኙት አብዮትና ባለቤቱ። እናም እንግዲህ የአብዮት ባለቤት ከዚህ በፊት ደብቀው የነበረውን የጋራ ፎቶአቸውን አሁን አውጥታ እንደ አዲስ ፒን አድርገዋለች። እናም ብዙዎቹ የተነጋገሩበት እንግዲህ መዝሙር በኪሲንግ አብሮ ይሄዳሉ ብለዋል። ለማንኛውም የሰው ደስታ የሚያስደስታቸው ብዙ ሰዎች እንኳን ደስ ያላችሁ፣ እንኳንም ታረቃችሁ። ከዚህ በኋላ እንዳትጣሉ፣ የድሮ ፍቅራችሁን የሚያምርባችሁ፣ ወደ ድሮ ፍቅራችሁ ተመልሳችሁ በጥሩ ፍቅር ድጋሚ እንደምናያችሁ ተስፋ አለን ብለው ብዙዎቹ እንግዲህ የመልካም ምኞታቸውን ተመኝተውላቸዋል። ይህ ሁሉ ህዝብ በተሰበሰበበት ነው እንግዲህ እርቅ የፈጸሙት። የአብዮትና የባለቤቱ ጉዳይ እንግዲህ በስተመጨረሻም በእርቅ ተጠናቋል። ሌላው መነጋገሪያ የሆነው እንግዲህ የቴዲ አፍሮ ኮንሰርት ነው። የቴዲ አፍሮ ኮንሰርት በትናንትናው ዕለት በደማቅ ሁኔታ እንግዲህ በዱባይ ተከብሯል። እውነት ለመናገር ከሆነ በትናንትናው በቴዲ አፍሮ ኮንሰርት ላይ የቀረሰ ያለ አይመስልም። እንዴ ይሄ ሁሉ ህዝብ ገብቶ ነው? እንግዲህ ብዙ የማዳም ቅመሞች ተሳትፈዋል። ብዙ አርቲስቶች ተሳትፈዋል። ብዙ የጥበብ ባለሙያዎች ተሳትፈዋል። ቴዲ አፍሮን ለማየት ከተለያየ ቦታ የመጡ በጣም ብዙ ሰዎች አሉ። እንግዲህ በዚህ በቴዲ አፍሮ ኮንሰርት ላይ በጣም የሚገራርሙ ነገሮች ተከናውነዋል። እዚህ ደማቅ ፕሮግራም ላይ ባለመገኘታቸው ብዙዎቹ ቅር ተሰኝተዋል። ከዚህ መካከል ድህነቴ ነው ዛሬ የታየኝ፣ አየ ሰው መውደድ ከላይ ነው፣ እናት ትውለድ መንታ መንታው። እንግዲህ ይሄ ከልብ የመነጨ ፍቅሩን ለቴዲ አፍሮ የገለጸበት ወንድማችን። ለማንኛውም እንግዲህ ቴዲ አፍሮ ኃይለ ስላሴን አወድሷቸዋል። ለማንኛውም ይህንን ይመስላል። እስኪ በቴዲ አፍሮ ኮንሰርት ላይ የተገኛችሁ ሰዎች የተሰማችሁን ስሜት ወይም ያያችሁትን የተለየ ነገር ኮመንት ላይ ጻፉልኝ፣ አየዋለሁ። ያልገባችሁና ፕሮግራሙ ላይ ያልተገኛችሁ ሰዎችስ ምን ተሰማችሁ? የእናንተንም ሀሳብ ኮመንት ላይ ጻፉልኝ። ለዛሬ የነበረ ቪዲዮ ይህንን ይመስላል። በሚቀጥለው በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ድረስ በያላችሁበት ሰላማችሁ ይብዛልኝ። ቻው ቻው። ይህ የድንቃድንቅ ዩቲዩብ ነው። ሰብስክራይብ